ያው ይሄ ዊልቸር ሶላር አውቶሜትድ ዊልቸር ይባላል። ከዚህ በፊት እንደምናውቀው በአካል ጉዳተኞች ዊልቸሮች እየገፉ ነበር የሚንቀሳቀሱና በጣም አድካሚና ሰልች ስለሆነ ያንን ድካማቸውን በማቃለል በቀላል ሁኔታ ከቦታ ወደ ቦታ መንቀሳቀስ የሚችሉበትን ሁኔታ ነው እዚህ ጋር የሰራሁት ማለት ነው። ወደፊት ሜድ ሲፈልጉ እዚህ ጋር ጆይስቲክ ኮንትሮል አለው። ከዚህችን ያክል ጉልበት ብቻ ነው የሚያወጡት ማለት ነው። ወደፊት ሜድ ሲፈልጉ ወደፊት፣ ወደኋላ ሜድ ሲፈልጉ ወደኋላ፣ ወደ ግራ ሜድ ሲፈልጉ ወደ ግራ፣ ወደ ቀኝ መታጠብ ሲፈልጉ ወደ ቀኝ፣ እንደገና ባሉበት ቦታ ላይ ሆኖ 360 ዲግሪ መሽከርከር ቢፈልጉ 360 ዲግሪ መሽከርከር ይችላሉ ማለት ነው። ከፊት ለፊታቸው እዚህ ጋር ኤልሲዲ ዲስፕሌ አለው። ባትሪ ያለው ውስጥ ሪቻርጀብል ባትሪዎች አሉት። ምን ያክል አማውንት እንዳላቸው ይናገራል። እዚህ ጋር ሲጎል እና ያክል ጎሉ ያለ ሲሞላም እና ያክል ሞልቷል፣ ለዚህ ያክል ሰዓት መጠቀም ትችላለህ ብሎ እዚህ ጋር ዲስፕሌ ያደርግለታል። ዩኤስቢ ፖርቶች አሉት። ስልኩን ቻርጅ ማድረግ ይችላል። ማንኛውም ቦታ ላይ ሆኖ ዘፈን ማዳመጥ ይፈልጉ ዘፈን ማዳመጥ ይችላሉ። እንደገና ማታ ላይ ማንበብ ያስፈልጋቸው እዚህ ላይ ኤክስቴንድ አድርገው ማንበብ ይችላሉ። ይሄውላ ነገር የሚሆነው ከላይ ሶላር ፓኔል አለው። ባትሪው ሲጎል በዛ ነው ቻርጅ የሚደረገው። ስለዚህ በመንገድ ላይ ያሉ ምንም አይነት ኤሌክትሪክ ኃይል መቆራረጥ ችግር አያጋጥማችሁ ማለት ነው፣ ፀሐይ እስካለ ድረስ ማለት ነው። ፀሐይ ባኖርና ክረምት ላይ ወይ ማታ ላይ ደግሞ መንቀሳቀስ ቢፈልጉና ባትሪው ያልቅባቸው ጀርባ በኩል እቺ በሶኬቱላ እቺ ቻርጅ ማድረጊያ ወላላት ማለት ነው። ስለዚህ በዚያ አማካኝነት ቻርጁን ለማድረግ ይችላሉ ማለት ነው። ስፒድ መቆጣጠሪያም አለው። እስከ 20 ኪሎ ሜትር በሰዓት መሄድ ይችላል። መጨመርም መቀነስም ይችላሉ እንደ ፍላጎታቸው። ፍጥነት ስላለው ፍሬቻ ላይ ታለው ግራና ቀኝ የመኪና መንገድ ስለሚጠቀም ወደዚህ መታጠፍ ሲፈልግ ልክ እንደዚህ ተቃራኒ ወደዚህ መታጠፍ ቢፈልግ ተቃራኒ እንደዚህ ማለት ነው። ማታ ላይ መሄድ ቢያስፈልጋቸው የፊት ለፊት መብራቱ ላለው ከፊት ለፊት ማለት ነው ቁልፍ አለው። እዚህ ጋር ማንም ሰው ሊቆጣጠርባቸው አይችልም ለእነሱ በስተቀር ማለት ነው። ከዚህ ጋር ፀሐይ መከል ያለው ያው ፀሐይ ስለሚያስቸግራቸው ለነሱ ሲፈልግ የሚታጠፍ ሲፈልግ የሚዘረጋ ነው። ሴፍቲ ቤልት አለው ግዴታ ስለሆነ። ኋላ እቃ መያዣም አለው እስከ 10 ኪሎ ድረስ መያዝ ይችላል። እዚህ ጋር እስከ 60 ወይም 70 ማክሲመም ድረስ መያዝ ትችላለች። አጠቃላይ ወደ 80 ኪሎ ድረስ መያዝ ትችላለች ማለት ነው። ይሄ አሁን ከወገባቸው በታች ብቻ ፓራላይዝ ስለሆኑት ይህን ጆይስቲክ መጠቀም ይችላሉ። አሁን የገበያ ላይ ቢቀርብ አሁን ምንም አካላቸው የማይሰራ ደግሞ አለ እንዲህ ጣታቸው ብቻ የሚንቀሳቀስ። ይህን ዊልቸር ገዝተው መጠቀም ቢፈልጉ ያው ግዴታ ይሄን ለመቆጣጠር ያው እጃችን መስራት አለበት። የእነሱ ደግሞ የምትሰራው ሊቺ ብቻዋ ስለሆነች ገዝተው መጠቀም አይችሉም ማለት ነው። ስለዚህ ለእነሱም አገልግሎት ላይ መዋል እንዲችል የብሉቱስ ቴክኖሎጂ ያካትችለታል። ዊልቸሩ የራሱ የሆነ የብሉቱስ ቴክኖሎጂ አለው። እንደገና የራሱን የአንድሮይድ ማፕ አለው። ያና በስልካቸው ላይ ኢንስታል አድርገው በቀላሉ ኮኔክት አድርገው እዚህ ላይ ፋንክሽናሊቲ በስልካቸው መቆጣጠር የሚችሉበት ቴክኖሎጂ ላይ የተካተተለን ነው ማለት ነው። አፕሊኬሽኑን እዚህ ላይ አሁን ባሳይሽ አሁን ከከፈት ነው በኋላ ብሉቱዝ ተርኑ እንድናደርግ ፐርሚሽን ሪኩዌስት ወይም ፍቃድ ይጠይቀናል። ከዛ በኋላ የስ በማለት ራስ በራሱ ብሉቱዝን ካበረው በኋላ በቀላሉ ኮኔክት እናደርገዋለን። ከዛ በኋላ በአማርኛ ነው ራሱ ናቪጌት የተደረገው ወይም የተጻፈው በቀላሉ አንደርስታንድ እንዲያደርጉት ማለት ነው። ወደፊት መሄድ ሲፈልግ ወደፊት፣ ወደኋላ መሄድ ሲፈልግ ወደኋላ፣ ወደ ግራ መሄድ ሲፈልግ ወደ ግራ፣ ወደ ቀኝ መሄድ ሲፈልግ ወደ ቀኝ፣ እንደገና ባሉበት ቦታ ሊሆኑ 360 ዲግሪ በስልካቸው መቆጣጠር ይችላሉ ማለት ነው። እዚህ ለምናያቸው እዚህ ጋር ማለት ነው እስከ 15 ሜትር ድረስ መስራት ይችላል ዋየርለስ። ስለዚህ በቀላሉ መቆጣጠር ይችላሉ ማለት ነው። በዋናነት ያው አላማው ለነሱ ነው። እንደገና እጃችሁም ለሚሰራ ለምሳሌ ያው ማታ ላይ በሚተኙበት ሰዓት ዊልቸሩን ከአልጋቸው አጠገብ ለማሳደር ላይ ይችላል። ሁሉም ቤት ስለማይሞላ ራቅ ሊያደርጉት ይችላሉ። ስለዚህ ጠዋት በሚነሱበት ሰዓት የሚያቀርብላቸው ሰው ከሌለ መሬት ላይ ወርደው ተንፏቀው ነው እዚህ ላይ የሚሆኑት። ያ ነገር ከሚሆን ጠዋት ይነሳሉ፣ ስልካቸውን አንስተው ኮኔክት አድርገውት ያለማንም እርዳታ አዘው ያመጡታል ማለት ነው። እንደገና ለሊት ላይ ሽንታቸውን መሽና ቢፈልጉም ሌላም ነገር መጠቀም ቢፈልጉ በሌሊት ሰው ከሚረብሹ በቀላሉ ኮኔክት አድርገው አዘው ያመጡታል። ከዛ ተቀምጠው የሚፈልጉበት ቦታ ደርሰው ከተመለሱ በኋላ ዊልቸራቸው ማስቀመጥ የሚፈልጉበት ቦታ ጋር ያለማንም ረዳት ራስ በራሳቸው ተቆጣጥረው ማስቀመጥ ይችላሉ ማለት ነው። ስለዚህ ይሄ ሁላ ቴክኖሎጂ የተካተተለት አዲስ የፈጠራ ስራ ነው ማለት ነው የቀረብኩት ማለት ነው። በውጭ ሀገሮችም በእርግጥ የተሰራ አለ፣ ግን ከእኔ ከሰራሁት ጋር ምንም የሚወዳደር ነገር የለውም። የእነሱ ጆይስቲክ አለው፣ ሙሉ ዳይሬክሽን ይሄዳል፣ ባትሪ አለው እና በሶኬት ቻርጅ ማድረግ ያለው ማለት መንገድ ላይ ባትሪ ቢያልቅባቸው አሁን በሶላር ቻርጅ የለውም። እንደገና ሌላ ፍሬቻ ላይት የለውም፣ ስፒድም አለው የእነሱም ፍሬቻ ላይት የለውም። ተርን ማድረግ ቢፈልጉ ሊጋጩ ላይ ይችላል ከመኪና ጋር። የማታ መብራት የለውም፣ ማታ ላይ መሄድ ቢፈልግ ቁልፍ የለውም፣ ማንም አስነስቶባቸው ይዟቸው ሊሄድ ይችላል። እንደገና የብሉቱዝ ቴክኖሎጂ ሁላ አልተካተተለትም። ያ ሁላ ሆኖ ቢያንስ ዋጋውን የእነሷን እስከ 100,000 ብር እንደውም በልመና ነው የሚገኙ፣ ከዛ በላይ ናቸው ራሱ በውጭ የሚገቡት። ከዚህ በኋላ አሁን ለማምረት ቢያንስ በእርግጥ ፕሮጀክት ከጀመርኩት 2 ዓመት አልፏል። ግራና ቀኝ ያሉ ዲስ ሞተሮች ያው እኛ ጋር የሉም። እሱን ከውጭ የሚያመጣልኝ እስካገኝ ድረስ በትዕግስት ያው ጠብቄያለሁ 2 ዓመት ያክል። ያን የሚያመጣልኝ ካገኘሁኝ ያው በቀላሉ ማምረት እችላለሁ። አሁን ይህን ለማምረት አሁን 2 ሳምንት ነው የሚፈጅብኝ፣ ከዚህ በኋላ ፕሮዳክት ለማድረግ ማለት ነው። ሙሉ ማቴሪያል የምፈልጋቸውን ካገኘሁኝ ማለት ነው። ኮስት የጨረሰው እኔ 30,000 ብር ነው ማቴሪያሉ ብቻ ማለት ነው። ከነብልቱ አጠቃላይ ገበያ ላይ እስከ 50,000 ብር የሚቀርበው። የውጮቹ ግን ያው ቀድም እንዳልኩሽ ያቺ ብቻ ሁና ነው እስከ 100,000 እና ከዛ በላይ የሚሸጡት ማለት ነው።
የነሱ ደግሞ እንደዚህ አይነት ፊቸር ደግሞ ቢሟላለት በጣም ውድ ነው የሚሆነው። በእኛ ሀገራችን ግን የውላ ቴክኖሎጂ ተካተውለት ከነሱ እጅግ በጣም የተሻለ ሆኖ ሲቀር ዋጋውም በዚህ ተመጣጣኝ በሆነበት ዋጋ ያው እዚህ ሀገር የሚሰሩት ይያሉኝ ማለት ነው። ገበያ ላይ አሁን በዚህ ስራ ፓተንት ሬት አግኝቼበታለሁ ካምሮይ ንብረት ጽፈት ቤት ፓተንት ሬት አግኝቼበታለሁ። ስለዚህ ከዚህ በኋላ ድጋፍ የሚያደርግልኝ አካል ካገኘሁኝ ይሄን ነገር ያው ወርክሾፕ አሁን ቦታውን እሱን እንዲሰጡኝ ማናገር ያለው ቦታና የማምረቻ መነሻ ካፒታል እሱ ከተሟላልኝ እና አንዳንድ የምፈልጋቸው እቃዎችን ያው ከውጭ እዚህ ሀገር ስለማላገኛቸው ኢምፖርት ማድረግ የሚቻልበት ሁኔታ እሱ አሁን ቢመቻችልኝ በቀላሉ ማምረት ይችላል ማለት ነው። አሁን ያን ድጋፍ የሚያደርግልኝ አካል እየፈለኩ ነው።